እና በጣም በሚገር ሁኔታ ጠቅላይ ሚኒስትራችን እዚህ ጋር ካሜራማናችን ጠፍቷል። እንግዲህ አፋልጉ ልንለጥፍ ነው። አሁን እንዴት አባት እንደሚያምር ስትገቡ መታየት ቪው በቃ ይሄ ነው። ዛሬ ነበር ነበር ስትገቡ ያለው ቪው ይሄን ይመስላል። እዚህ ጋር ደግሞ የአድዋ ፈረሰኞች አሉ። የት አል ፈረሶች? አዎ የአድዋ ፈረሰኞች። ካሜራማናችን መጥቷል። ስራን ፈታን ብለን ነው እስከዚህ ሌው ካሜራማን እንግዲህ ይህ ከዚህ በኋላ የምትመለከቱት ቪዲዮ ሎኮ እጅግ በጣም በሚገርም ቴክኒክ ተጠቦ የቀረጸው ቪዲዮ ነው ማለት ነው። ተከታተሉልኝ። ይህን ያደረግነው እንግዲህ ለእናንተ ብለን ነው ማለት ነው። ጥፋት እንደሆነ እናምናለን፣ ግን ለእናንተ ስንል በድብቅ መቅረጽ ችለናል ማለት ነው። ይቅርታ እንጠይቃለን። በዚህ አጋጣሚ እንግዲህ ውስጡ ላይ እንደምታዩት እጅግ በጣም ብዙ ቅርሶች አሉ። የአድዋ ጀግኖቻችን እና የመሳሰሉ ደማሉ ጽሁፍ ነው ያለው፣ በቀለም የተጻፈበት ጽሁፍ። ታመት ደም ይቀመጣል። በዛን ሰዓት የሚጠቀሙበት የተለያዩ አይነት ጎራዴዎች፣ እንዲሁም የምግብ መመገቢያዎች፣ እንዲሁም የተለያዩ አይነት ከበሮች በውስጡ አይተናል ማለት ነው። ሌላው ደግሞ ጀግኖቻችን ሲለብሱት የነበሩት የተለያዩ አይነት አልባሳትም በሙዚየም ውስጥ ይገኛሉ። እንግዲህ እዛ ውስጥ እጅግ በጣም ብዙ አይነት ማቴሪያሎች አሉ። እኛ ነግረናችሁ ማንጨርሳቸው ማለት ነው። በአካል ሄዳችሁ መጎብኘት አለባችሁ ማለት ነው ይህንን ድንቅ ሙዚየም። ሌላኛው ደግሞ በመግቢያችን ላይ የተመለከትናት የመጀመሪያው የኢትዮጵያ ፕሌን ፀሐይ የምትባሏ ማለት ነው። እሷንም በአካል ሄደን የማየቱን እድል አግኝተናል ማለት ነው። በስተመጨረሻም እንግዲህ ዞረን ዞረን በገባንበት በር ነው ማለት ነው የምንወጣው። ባይገርማችሁ በጣም ሰፊ ስለሆነ ያደክማል። ረፍት ብሬክ ና እያረክ ካልጎበኘ ሌለ ነው ይጠቅማል ማለት ነው። እንደለመድኩት እንዲህ ሰልፌን አድርጌ ብሎግም ብሰራስ ተመችቷችኋል? ካሜራማን እስኪ ከተመቻችሁ ላይክ አድርጉ። አብሮኝ ይቀጥል አይቀጥል? ይሄ ነው ከኋላ የምታዩት። ይባረር አይባረር? በድምጽ ብልጫ ዛሬ ፈረንጅ መስ ይያለው በጣም አነጣሻም። ከደከማችሁ ደግሞ በሊፍት መጠቀም ይችላል። በቃ በጣም አንተ ለገርመኛ በጣም ሌክዠሪ ሆነ መልኩ ነው የሰራው። ልገዛ ነው። የት ነው የሚገራርም ጫማ ነው እና ጋይስ፣ እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። አድዋ ሙዚየምን በጥቂቱም ቢሆን በደንብ እንዳሳየናችሁ፣ ለምን በጥቂቱ በደንብ ነው ያሳየናችሁ። ትንሽ የሚቀረን ነገር ቢኖር ቅር ያለኝ ያላሳየናችሁ፣ እዚህ ጋር የአድዋ ፈረሰኞች አሉ። እዚህ ጋር የአድዋ ፈረሰኞች አሉ። እንግዲህ በጦርነቱ ሰዓት እነዚህ ነበሩ ሀገራችንን ከጣሊያን የታደጉልን። እና መግቢያው ላይ እንደምታዩት የሚያምር የውሃ ፋውንቴን አለ። ኮብልና ፓስታ ወስደን ስፒከሮችም አሉ። እንግዲህ እዚህ ቦታ ግን ማታ መጣ በጣም ደስ ይለኛል። እዛ ጋር ደግሞ የአድዋ የአንድነት ድልድይ ይገኛል። እንግዲህ በምዕራብ ጀግኖች በር ላይ ነው የምንገኘው። ከካሜራማናችን ጀርባ ደግሞ አንድ የሚያምር ሐውልት አለ። የዛሬ ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንመለስ ድረስ
Hasta la vista. እና በጣም በሚገር ሁኔታ ጠቅላይ ሚኒስትራችን እዚህ ጋር ያለፈ ይገኛል። በዚህ ሙቀት ደሞ ነው እዚህ የለበስኩት ልብስ ማለት ነው። በጣም ለእናንተ ብዬ ነው እንዴ በፀሐይ ስካው መስአል በላን ባይገር ማለት ምግብ ቤትም ሄደን በጣም ተወደደብን። ህንዶቹ ጋር ሄደን ነው እንበሉ አንድነት ድልድይ ካሊድ እንግዲህ መውጫውን እየሰራ ነው። ለራሱ ዩቲዩብ አዲስ ዩቲዩብ ቻናል ሊከፍት ነው። ሰብስክራይብ ታደርጋላችሁ?